እኚህ ልጆች የእናት አባቶቻቸው ክንዶች ናቸው አስተዳዳሪዎች የሆኑ የነበሩ ናቸውና ከተማ አስተዳደሩ እነኚህ እናቶች የሚደገፉበትን በዚህ በፊት ለፊታችሁ በ46 የሚገኝ የሱቅ ቦታ በጣም ውድ የሆነውን ቦታ እንዲሰጣቸው ተወስኗል። አቡነ ማቲያስ ቀዳማዊ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ወእጨጌ ዘመንበረ ተክለ ሃይማኖት ብፁዓን ሊቃነ ጳጳሳት አባቶቼ ካህናት ዲያቆናት እዚህ የተሰበሰባችሁ ሁላችሁም ወንድሞቼ እህቶቼ እንኳን ለዚህ ቀን አበቃችሁ አበቃል። ቤተክርስቲያን ምስካየ ኅዙናን ናት ትባላለች። አዘንተኞች አዘን ሲጸናባቸው ልባቸው ሲከብድባቸው ሄደው ለፈጣሪያቸው ሀዘናቸውን የሚያካፍሉበት ከዛም ቀሏቸው ለቤተሰባቸው ለሀገራቸው የሚተርፉባት የመጽናኛ ስፍራ ናት። ቤተክርስቲያን ልጆቻችን በስርዓት እንዲያድጉ ሰው እንዳይጠሉ ከሰው እንዲዋደዱ አገራቸውን እንዲወዱ እቃብ ህዝባ ወሰራዊታ ለሀገሪቱና ኢትዮጵያ ብላ የምትጸልይ ቤተክርስቲያን ናት። ይሄን ሁሉ አገልግሎት የምትወጣ በህይወት ኑረን ተጠቅመንባት ስናልፍ ደግሞ መካነ መቃብራችንን የምናደርግባት የህይወታችን አብይ ክፍል ያለባት ለወዲያኛውም ዓለም የምንዘጋጅባት ትልቅ ቦታ ናት። ህዝብ በዛ ቁጥር ህዝብ ጨመረ ቁጥር መመናን ይሄን አገልግሎት ለማግኘት ስፍራ ይፈልጋል ቦታ ይፈልጋል። መንግስት ደግሞ ይሄንን ስፍራ ማዘጋጀት ግዴታው ነው። መመናን እነዚህን ያልኳችሁን ሁሉ በሚያገኙበት ጊዜ መልካም ዜጋ ይሆናሉ አገር ይጠቅማሉ። እድም እንዳልኳችሁ ለሀገር ፍቅር ቤተክርስቲያን ስትሰራ ወራሪ ቢመጣባት የሚቆምላት የሚቆተቆትበት ትምህርት የሚቀበልበት ቦታ ነው። ይሄንን ሁሉ ተግባር አውቀን ሳንዘጋጅበት በመቆየታችን በከተማችን ማስተዳደር ውስጥ ባለፉት ዘመናት ይሄንን መልስ ሊሰጥ የሚችል መመሪያና አሰራር ባለመኖሩ በግራም በቀኝም በጣም ብዙ ክፍተቶች ስለነበሩብን እግዚአብሔር ያንን መጥፎ ነገር እንድናያርጓል። ይህ ክፉ ነገር ያየነው አሳዛኝ ሁኔታ እንደ አይን ብሌናችን ልናያቸው የሚገቡ የሚያንገበግቡን ሰርተው ተስፋ ያመጡልናል ለቤተክርስቲያን ለሀገር ይጠቅማሉ የምንላቸው ልጆች ያጣንበትን መጥፎ ሁኔታ አስከትሎብናል። ወንድሞቻችን የተጎዱ አሉብን። ነገር ግን እግዚአብሔር ደግሞ በሐዘን ብቻ እንዳንቆይ በተለይ በተለይ የከተማችን ከንቲባ ክቡር ኢንጂነር ታከለ ኡማ እንደዚሁም ደግሞ ዘወትር ሁሉ ጊዜም ተክሳጻቸው ምክራቸው ቡራኪያቸው የማይለየን ቅዱስ ፓትርያርካችን ኮሚቴ አቋቁመው ይሄ የሆነውን ሁሉ ባካችሁ ልጆቻችን ለወደፊቱ እንዳይደገም አርጋችሁ ጥናት አጥንታችሁ አስረዱን ባሉት መሰረት በግራ በቀኙ ከህዝቡም ከመንግስትም ከሌላው ሁሉ የተወጣጣን ብዙ ነገሩን መርምረን ተመልክተን እነሆ ዛሬ
በዛ ሁሉ የታለፈው ነገር የምርመራው ሁሉ ውጤት የሆነውን በለተ ቀኗ ባርሴማ ቀን ይሄው ዝልን ሰበሰብ በቀተናል እዚ እግዚአብሔር ይህን ስለፈቀደ ስለደረስን በጣም ደስ ብሎናል። ቅዱስ አባታችን ቅዱስ ፓትርያርኩን የከተማውን ደግሞ የመንግስት ኃላፊውን ከንቲባውን እባካችሁን አመስግኑልኝ ብዬ ለምናችኋለሁ። ቅዱስ ሲኖዶስ በተለይም ቋሚ ሲኖዶሱ እንደዚሁ ያበረታታን የደገፈን መፍትሄ እንድናገኝ ስለረዱን እነሱንም ቅዱስ አባቶች ብፁዓን አባቶቻችንን እንድታመሰግኑልኝ እንደዚሁ ጠይቃለሁ። እንግዲህ በአዲስ አበባ ውስጥ ወንድሞቼ እህቶቼ አሁንም በጣም ከፍተኛ ትኩረት የሚፈልጉ 37 ያህል አብያተ ክርስቲያናት አሉ። ለክ እንደዚሁ ቋሚ የሆነ የዞታ ማረጋገጫ የሌላቸው በተለያየ መንገድ የተመሰረቱ አብያተ ክርስቲያናት አሉ። እነዚህን መፍትሄ መስጠት ስራችን መሆን አለበት። እዚህ የተሰበሰባችሁ ምእመናን በዚች ቦታ ላይ ቤተክርስቲያን ስንመሰርት በከተማችን በአጠቃላይ ደግሞ ያሉትን መሰል ቦታዎችን ማስተዋልና ማስተዋወስ ያስፈልጋል። ከቅዱስ ፓትርያርኩ ከቅዱስ ሲኖዶሱ ከቤተ ክህነቱ ጋር ሆነን ለምእመናን የሚያስፈልገውን ስፍራ የማምለኪያ ቦታ ለመስራት አብረን እንድንተባበር ያለፈው ጉዳይ ፍጹም እንዳይመለስ መቼም እንዲህ ያለ አደጋ እንዳያጋጥመን አብረን ተባብረን እንድንሰራ በእግዚአብሔር ስም ጠይቃችኋለሁ። በዚህ ቦታ ላይ አንድ የመጨረሻ መልእክት አስተላልፍልኝ የተባልኩትን እናገራለሁ። ሁለት ወንድሞች አተን ቤተሰቦቻቸው ልባቸው ተሰብሮ ባዘን ተቆራምደው ተመልክተናቸዋል። እግዚአብሔር የልጆቻቸውን የልጆቻችንን ነፍስ ይማርልን። ነገር ግን እነኚህ ልጆች የእናት አባቶቻቸው ክንዶች ናቸው፣ አስተዳዳሪዎች የሆኑ የነበሩ ናቸውና ከተማ አስተዳደሩ እነኚህ እናቶች የሚደገፉበትን በዚህ በፊት ለፊታችሁ በ46 የሚገኝ የሱቅ ቦታ በጣም ውድ የሆነውን ቦታ እንዲሰጣቸው ተወስኗል። ከዚህም ባለፈ ተጎድተው በየአካባቢው ያሉ እህት ወንድሞቻችን ደግሞ እንደዚሁ እንደየጉዳታቸው መጠን የሚደገፉበትን ሁኔታ እንፈጽማለን ብለው ክቡር ከንቲባው መልእክት ተናገሩልኝ ብለዋል። ከሁሉ በላይ እባካችሁን ሀዘን ባለፈው ታስታውሳላችሁ፣ በትኩሱ ሀዘን መጥተው ያን ሁሉ ለማየት ለመሳተፍ ፈልገው ከአዳማ ነው የመጡት በጊዜው እዚህ ስላልነበሩ ይሄን መጥተው አይተው እባካችሁ ሁለተኛ እናንተም አታልቅሱ እኔም አልሳቀቅ አልዘንና እንተባበር ብለዋችኋል። ስለሰማችሁኝ እግዚአብሔር ይስጥልኝ። እግዚአብሔር ሀገራችን ይጠብቅልን። እግዚአብሔር ሀገራችን ይባርክልን። ኢትዮኢንፎ ሚዲያ የተለያዩ ማህበራዊ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። ሰብስክራይብ፣ ኮሜንት፣ ሼር በማድረግ ቤተሰቡን እናመሰግናለን።